ሃይመን ቲዩብ ይሰኛል። ስልካችሁም ስልክም ካያዛችሁ ፒሲም ካላችሁ ሰርች ባር ላይ ሃይመን ቲዩብ ብላችሁ ሰርች ብታረጉ በዚህ መልኩ ይመጣላችኋል። እነኚህ የኔ ቪዲዮዎች ናቸው። የኔ የዩቲዩብ ቻናል ነው። ገብታችሁ ይሉኝ። በጣም ብዙ ቪዲዮዎች አሉ። እንደምትወዷችሁ በጣም እርግጠኛ ነኝ። ግቡና ይሉኝ። ካያችሁ በኋላ ሰብስክራይብ ማድረጓን ማትርሱ። እዚች ጋር የሰብስክራይብ በተን አለች። እቺ ቀያ እሷን ጫን በሏት። ሁሌ የምለቃቸውን እያንዳንዱ ቪዲዮዎች በኖቲፊኬሽን መልክ ይደርሳቸዋል ማለት ነው። ወደ ዛሬው ስራ። ኦኬ፣ ፊት ለፊት ላይ እንደምታዩት የክሮም አፕሊኬሽን ይታያችኋል። እናንተ በፈለጋችሁት ብራውዘር መግባት ትችላላችሁ። ጎግልም ካለ ክሮም ካላችሁ በዛ ግቡ። እኔ ለምሳሌ ክሮም ላይ ገባለሁ። ክሮም ላይ ገብቼ ከላይ ሰርች ባሯ ጋ ምን ብዬ ጽፋለሁ? ዩቲዩብ ዶት ኮም ብዬ ጽፋለሁ። ዩቲዩብ ዶት ኮም ብዬ ጽፋለሁ። ኦኬ፣ ልክ እንደምታዩት በዚህ መልኩ ከፈተልኝ። ኦኬ፣ አያችሁ ዩቲዩብ በዛ አካውንት በዚህ መልኩ ከፈተልኝ። ምን አደርገዋለሁ? ከላይ ሶስት ነጠብጣብ ትታያቸዋለች። ስልኬን ወደ ደስክቶፕ ሳይት መቀየር አለብኝ። ከላይ ሶስት ነጠብጣቧን አንዴ ንኮ ዘን ሪኩዌስት ደስክቶፕ ሳይት የምትለዋን እሷን ኦን አድርጓት። ቦክሷን አንዴ ክሊክ ሲታረጉ ኦን ያደርግላቸዋል። ልክ ወደ ደስክቶፕ ሞድ ይቀይርልኛል ማለት ነው። ኦኬ፣ ወዴት ቀይረልኝ? ወደ ደስክቶፕ ሳይት ቀይረልኝ ማለት ነው። ከላይ አሁን ሶስት ነጠብጣቧን ብነካ አያችሁ ደስክቶፕ ሳይቷ ምንድን ነች? ኢኔብል ሆናለች፣ ሰማያዊ ከለር ሆናለች ማለት ነው። ራይት ብሎልኛል። ዘን ከላይ ምንድን ከላይ እንደሚታያችሁ የኔ የአካውንት እንትን ይታያችኋል። እዚህ ጋር ዙም አድርጌ ላሳያችሁ። እዚች ጋር ከላይ በኩል አካውንቴ ትታያችኋለች። የኔን አካውንት አንድ ፎቶዋን እነካለሁ። ኦኬ፣ ይቅርታ። እዚች ጋር እንደምትታያችሁ ምን እነካለሁ? ፎቶዋን እነካለሁ ማለት ነው። የኔ ፎቶ፣ የአካውንቴ ፎቶ። ኦኬ፣ አያችሁ ልክ እንዲህ በምነካበት ሰዓት እዚህ ጋር እንደሚታያችሁ በፎቶ እንትን እናንተ ጋር እንደዚህ ላይመጣ ይችላል። ዩቲዩብ ስቱዲዮ፣ ክሬተር ስቱዲዮ ምናምን ነው የሚለው። ምን ይገባለው እዚህ ጋር ከዶላሯ ትንሽ ዝቅ ብላ የሴቲንግ ምልክቷ ወይም ክሬተር ስቱዲዮ የምንላትን እሷን እንነካለን ማለት ነው። ወደ ኦኬ፣ ልክ በዚህ መልኩ ከፈተልኝ። አያችሁ በዚህ መልኩ ከፈተልኝ። እንግዲህ ሞኔታይዜሽን ወደሚለው ነው የምንሄደው ማለት ነው። እንትኑ ብዙ እንትኖች አሉ። እነኝህን ያው እናንተ ብዙ እንትኑ የምታውቁት ነገር ነው። አሁን ለምሳሌ ከላይ የሚታያችሁ ከሆነ እስቲ ዙም አድርጌ ላሳያችሁ። ሞኔታይዝ ሲሆንላችሁ ከላይ እንደሚታያችሁ የእኔ ለምሳሌ እንኳን ደስ አለዎት ምናምን ይላል። ከላይ እንደሚታያችሁ ዙም አድርጌ እያሳያችሁ ነው። እንኳን ደስ አለዎት የዩቲዩብ አጋር ፕሮግራም ተቀብሎታል ለቪዲዮዎች ገቢ መፍጠር እና የድጋፍ መዳረሻ አግኝተዋል ነው የሚለው። በአማርኛ ስለሆነ ነው። አንዳንዴ እንግሊዘኛው የሚቀል ይመስለኛል ሳስበው። እናንተ ዩቲዩባችሁ ወይም ደግሞ አክሴፕት ሲያደርጋችሁ ሞኔታይዝ ሲሆን ልክ በዚህ መልኩ ነው እንኳን ደስ አለዎት ኮንግራጁሌሽን ምናምን ይላቸዋል። እና የሆኔን እንግዲህ ተቀብሎኛል ማለት ነው። እናንተም እንዲቀበላችሁ በምን መልኩ ነው መጠየቅ ያለባችሁ፣ ምን ምን መሟላት አለባችሁ የሚሉትን በዚህ ቪዲዮ አካትቻለሁ። ዘን እዚህ ከገባችሁ በኋላ ልክ እንደዚህ ከመጣላችሁ በኋላ እነኚህ ዳሽቦርድ ቪዲዮ ምናምን የሚሉ ይታያቸዋል። ከታች የዶላር ምልክት ይታያቸዋል አይደለ? እሷን የዶላር ምልክት ንኳት። ይችን የዶላሯን ምልክት ጫን በሏት። ኦኬ፣ ልክ እሷን ስትጫኑ በዚህ መልኩ ነው ይመጣላችሁ። አያችሁ 4000 ዋች አወር እና 1210 ሰብስክራይበር። አክቹዋሊ ሰብስክራይበራችን ሞልቷል፣ ነገር ግን ዋች አወሩ በመቶ ምናምን ዋች አወር ይቀንሳል። 4000 ዋች አወር አልሞላም። ስለዚህ አፕ ላይ እንድናደርግ አልፈለገም። ከታች ምንድን ነው የሚለው? ዊ ዊል ሴንድ ዩ አን ኢሜል ዌን ዩ አር ኢሊጂብል ቱ አፕ ላይ 4000 ሲሞላ በኢሜላችሁ እንልክላችኋለን ነው የሚለው። እና በዚህ መልኩ ነው እንትን የሚልልን። አሁን ልክ 4000 ዋች አወራችን እና ከ1000 በላይ ደግሞ ሰብስክራይባችን መሙላት ሲጀምር ከታች ምን የምትሏ ትመጣለች? አፕላይ የምትሏ መታየት ትጀምራለች ማለት ነው። አያችሁ በዚህ መልኩ።
ከዛ ባለፈ ደግሞ በኢሜይል አድራሻችሁ ቨሪፊኬሽን ይደርሳችኋል ማለት ነው። እንደ ኖቲፊኬሽን ነገር ደርሷችኋል አፕል ያድርጉ የሚል በዚህ መልኩ ማለት ነው። በነገራችን ላይ ወደ እንትሩ ስመለስ ይቅርታ እዚህ ጋር ልመለሳችሁና እቺ አፕላይ የምትለዋ ዋች አወሩ ምናምን እንዲመጣላችሁ ከፈለጋችሁ ከላይ ለርን ሞር የሚለው ይታያችኋል አይደል? እሱ ጋር ገብታችሁ አድሬስ ኢትዮጵያ ምናምን የሚል አለ እና በአጋጣሚ በኢትዮጵያ እኛ ጋር አይሰራም። ኢትዮጵያ ስታረጉት ይሄ 4000 ዋች አወር እና 1000 ሰብስክራይበር የሚለው አይመጣላችሁም። ስለዚህ ሀገሩን ምን ታረጉታላችሁ? ለምሳሌ ኬንያ፣ እዚህ አፍሪካ ውስጥ ኬንያ ዩቲዩብ ስለሚያውቃት ወይ በኬንያ ማድረግ ትችላላችሁ፣ አሊያ ደግሞ በአሜሪካ ምናምን ማድረግ ትችላላችሁ። ወይ አሜሪካ ወይ ኬንያ አድርጉት። ኢትዮጵያ ብታደረጉት ይሄ እንትኑ አፕላይ የሚለው ኢኔብል አይሆንም ማለት ነው። ስለዚህ እሱን እንደዛ አድርጉ። ወደ ቀጣይ ስንሄድ አሁን ይሄን 4000 በላይ ዋች አወር ሞልቶልናል፣ ከ1000 በላይ ደግሞ ሰብስክራይብ አግኝተናል ማለት ነው። ስለዚህ ምንድነው የምናደርገው? ቀጥታ አፕላይ ወደሚለው እንሄዳለን ማለት ነው። ልክ እንደገባን አፕላይ በምናደርግ አፕላይ የምትለዋን ኦፕሽን በምንጫንበት ሰዓት ልክ በዚህ መልኩ ይመጣልናል። አያችሁ፣ ወደ 3 ስቴፖች። እነኚህ 3 ስቴፖች ማለፍ ከቻልን ነው ሃው ዩዝ ጎግል አድሴንስ ስቴፕ ባይ ስቴፕ። ይሄ ጎግል አድሴንስ እነኚህ 3 እንትኖች ስናልፍ ነው ዩቲዩብ መክፈል የሚጀምረው። ለምሳሌ የመጀመሪያው ሪቪው ፓርትነር ፕሮግራም ተርም ነው። ሪቪው ፓርትነር ፕሮግራም ተርም ስቴፕ 2 ሳይን አፕ ፎር ጎግል አድሴንስ ነው። ሶስተኛው ደግሞ ጌት ሪቪው። እንግዲህ ሶስተኛ ላይ ነው ብዙ ጊዜ የሚቸገረው እና ለምሳሌ እንደ ኮፒራይት ክሌም የሚያደርግባችሁ ከሌላ የወሰዳችሁት ነገር ካለ ብዙውን ነገር በደንብ ስለ ዩቲዩብ ጠልቆ የሚያዩት ሶስተኛው ላይ ነው ማለት ነው። እና ወደ ዋናው እንሂድ። ከዚህ በመቀጠል ስቴፕ ዋን ምን ነው የምናደርገው? ስቴፕ ዋን ምንድን ነው? ሪቪው ፓርትነር ፕሮግራም ተርምስ የምትለዋል ልክ በዚህ መልኩ ይመጣልናል። ስታርት የምትለዋን በተን እንጫናለን። ስታርት የምትለዋን በተን ስታርት የምትለዋን በተን ስንጫን ልክ በዚህ መልኩ ይመጣልናል። አያችሁ፣ ከታች ቦክሷን አይ አክሴፕት ዘ ዩቲዩብ ፓርትነር ፕሮግራም ተርም የምትለዋን የግድ መጫን አለብን። እነኚህ 6 እንትኖች አሉ። አነበባችሁትም አላነበባችሁትም ብታውቁት ያው መልካም ነው፣ ግን የግድ መስማማት ስላለባችሁ አክሴፕት መቀበል አለባችሁ። አክሴፕት ዩቲዩብ ፓርትነር ፕሮግራም ትሏን ትጫናላችሁ። ዘን አክሴፕት ተርምስ ምትሏን ተጫኑ። ቀጥታ አያችሁ፣ ቢፎር አፕላይ ኤንድ አፍተር አፕላይ። ቢፎር አፕላይ ቻናላችን ምን ነበር? ኖት ስታርትድ ነበር። አፍተር አፕላይ ግን ምን አለን? ሪቪው ፓርትነር ፕሮግራማችን ደን አለን፣ ጨረስን ማለት ነው። ወደ ፓርት 2 እንቀጥላለን። አሁን ፓርት 1ን ሙሉ በሙሉ ጨረስን፣ ደን ብሎናል። ወደ ፓርት 2 ስቴፕ 2 ሳይን አፕ ፎር ጎግል አድሰንስ ነው። ወደ ጎግል አድሰንስ ሳይን አፕ ማድረግ። ጎግል አድሰንስ አሁን ልንከፍት ነው ማለት ነው። አክቹአሊ ዘን ከታች ስታርት በተኑ አታያችኋለች። ስታርት ስትሉት በዚህ መልኩ ይመጣላችኋል። ዱ ዩ ሃቭ አን ኤግዚስቲንግ አድሰንስ አካውንት ይላል። እዚች ጋር የቀስት ምልክት ትታያችኋለች። እሷን ነካ ስታደርጓት በዚህ መልኩ ይመጣላችኋል። 3 ኦፕሽኖች ምንምን ናቸው? ዩ ሃቭ የስ አይ ሃቭ አን ኤግዚስቲንግ አካውንት። አካውንት የሚኖር ካላችሁ ከዚህ በፊት አካውንት ካላችሁ የስ ትላላችሁ። ምናልባት ብዙዎቻችሁ ይመስለኛል አብዛኛው ሰው አድሴንስ አካውንት የሚኖረው አይመስለኝም እና የስ የሚለውን አትምረጡት። ለምሳሌ ካላችሁ ከዚህ በፊት አድሴንስ አካውንት ካላችሁ የስ በሉት፣ ግን ስለማይኖራችሁ ኖ አይ ዲድንት ሃቭ አን ኤግዚስቲንግ አካውንት ትሉታላችሁ። ሁለተኛውን ኦፕሽን ኖ የምትለዋን ትመርጣላችሁ ማለት ነው። ኖ የምትለዋን ኖ አይ ዶንት ሃቭ አን ኤግዚስቲንግ አካውንት የምትለዋን ምረጡ። ሁለተኛዋን ልክ ስትመርጡ በዚህ መልኩ ይመጣላችኋል። ቹዝ አን አካውንት ይላል። ልክ እዚህ ጋር ኢሜይላችሁን ነው የምታስገቡ። የዩቲዩብ ቻናላችሁን የከፈታችሁበትን ኢሜይል አድሬስ፣ ሌላ አይደለም፣ ቻናላችሁን የከፈታችሁበትን ኢሜይል አድሬስ ሳይን አፕ ታደርጋላችሁ። ልክ እዚህ ጋር ለምሳሌ ኤ ምናምን የሚል አለ አይደል? የእናንተን ጫን ብላችሁ እዚህ የሚመጣላችሁን እንትን ቀጥታ ይመራችኋል፣ ቀጥታ ወደ ኢሜይል አድሬሳችሁ እና ልክ የከፈታችሁበት መሆኑን ቼክ ስታደርጉ እሱን ተጫኑ፣ ቀጥታ ወደዛ ይመራችኋል። ልክ እዚህ ጋር ጌት ሞር አውት ኦፍ አድሰንስ የሚል ይመጣላችኋል።
yes send me customize help and performance suggestion ወደ እንትናቹ ወደ ኢሜይላቹ መልእክት ልላክላቹ አው ይላክላቹ yes ባሉት አንዳንድ ነገሮች ስለ YouTube የሚጠይቃቹን በሙሉ በኢሜይል አድራሻቹ ኢንፎርም ያረጋቹዋል ማለት ነው ስለዚህ yes send me customized help and performance suggestion የሚለውን ምራጡ ኦኬ ወደላው ስነድ ከታች select your country or territory ይላል እዚህ ጋር የራሳችሁን ሀገር የምትኖሩበት ሀገር ነው የምትመርጡት ለምሳሌ ኢትዮጵያ ውስጥ የምትኖሩ ከሆነ ኢትዮጵያ ነው የምትሉ ምክንያቱም YouTube የሚልክላችሁ በፖስታ ሳጥን ቁጥር ኮድ አለ ገንዘብ የምትቀበሉ እዚያ ባላችሁበት ቦታ ነው ኮድ የሚላክላችሁ አላችሁበት ቦታ ስለሆነ የግድ ምን ማለት አለባችሁ ትክክለኛውን የምትኖሩበትን ቦታ አሜሪካ ከሆነ አሜሪካ ኢትዮጵያ ውስጥ ከሆነ ኢትዮጵያ ሰሙየ እሱን ሙሉ ኦኬ ወደላ ስንሄድ እዚህ ጋር ይሄን ከሞላን በኋላ ምን ይመጣልና እነኚህ ወደ 16 ሰርቪስ ምናምን የሚሏሉና yes i have read and accept the agreement ምትሏን የቦክሷን ራይት አድርጉ አንብቤዋለሁ ስለዚህ በስምምነቱ ተስማምቻለሁ የግድ መስማማት አለባችሁ ምንም አማራጭ የላችሁም ስለዚህ ምን ትሉታላችሁ create account ምትሏን ከታች ያለችዋን ትጫናላችሁ ማለት ነው create account የምትሏን ኦኬ create account ስትነኩ ምን ይመጣል get started የምትል actually adsense made easy ይላል get started የምትለውን በተን ተጫኑ get started አያችሁ ልክ get started ስትጫኑ በዚህ መልኩ መጣለን name address address to city postal code phone number ኢሜል መጣለን ለምሳሌ ኔም ላይ ምን እንላለን? ሃይማኖት አብዬ ሃይማኖት አብዬ ሃይማኖት አብዬ ላለው አድሬስቱ ምን እንላለን? አድሬስቱ ፖስታ ሳጥን ቁጥር ትክክለኛውን ፖስታ ሳጥን ቁጥር በአካባቢያችሁ የከፈታችሁትን ፖስታ ሳጥን ቁጥር ባይዘው ያስፈልጋችኋል ፖስታ ሳጥን ቁጥር የከፈታችሁበትን ፖስታ ሳጥን ቁጥር ቀላል ፖስታ ቤት ሄራችሁ በአመት 70 ብር ነው በአመት 70 ብር ተከራይታችሁ መክፈት ይችላልላችሁ ያን ያህል የሚጎዳችሁ ነገር አይደለም በአንድ አመት ውስጥ ማለት አንዴ ነው የምትከፍሉት 70 ብር ምን ብላችሁ ትጽፋላችሁ ፖስታ ሳጥን ቁጥር PO Box 217 2117 ብዬ ጽፋለሁ ማለት ነው ኦኬ ሌላው ምንድነው አድሬስ ላይን 2 ይላል ምናልባት ሌላ ተጨማሪ አድራሻ ካላችሁ እሱንም አስገቡ ሲቲ ይላል ሲቲ አዲስ አበባ ኢትዮጵያ ኦኬ እንላለን ፖስታል ኮድ ኦር ዚፕ ኮድ የሚባል ነገር አለ ዚፕ ኮድ ፖስታ ሳጥን ቁጥር ማለት አይደለም ፖስታል ኮድ ማለት ለምሳሌ ያንድ ሀገር የሚሰጠው ኮድ ለምሳሌ ስልክ የኛ ስልክ 09 ምናምን ብሎ ነው የሚጀምረው አይደል ሌላ ቦታ ደግሞ ሌላ ነው ለምሳሌ 2+251 ከተባለ ኢትዮጵያ ውስጥ ነው የአረብ ሀገር ስትሄዱ የዚህ ኬንያ ምናምን ብትሄዱ አሜሪካን ሀገር ብትሄዱ ምናምን የስልክ ኮዶች የተለያየ ናቸውና እንደዛው ፖስታ ሳጥን ቁጥርም ፖስታል ኮድም የተለያየ ነው ለምሳሌ እዚህ ኢትዮጵያ ውስጥ እንኳን የአዲስ አበባና የባህር ዳርና የመቀሌ የተለያየ ነው ለምሳሌ አዲስ አበባ 1000 ነው የ40 ምንጭ 4400 ነው ምናምና እነሱን ዲስክሪፕሽን ቦክስ ላይ በደንብ አስቀምጥላችኋለሁ እንደምታውቁት ይሄ ለምሳሌ ይሄ የእንትን ነው ለምሳሌ የአማራ ክልል እዚህ ብዙዎች አሉ የደቡብ ጎንደር ምራብ ጎጃም አዊ አገው ምናምን የሚሉ አሉ እዚህ ብዙ ከተሞች አሉላችሁ አዲስ ዘመን የፖስታል ኮዳቸው እዚህ አስቀምጥላችኋለሁ እነኚህን እዩ ከዛ ባለፈ ግን ከስተመር ኢንፎ የምትለው ጋር አካውንት ታይፓችሁ ለምሳሌ አካውንታችሁ ቢዝነስ ከሆነ ቢዝነስ በሉት ኢንዲቪዥዋል ከሆነ የግላችሁ ከሆነ ኢንዲቪዥዋል በሉት አካውንት ታይፓችሁን ማለት የአካውንት ታይፓችሁን ወይ ኢንዲቪዥዋል ወይ ቢዝነስ በሉት ዘን አሁን ፖስታል ኮድ የሁሉም ለምሳሌ ኦሮማይ ክልል አሪሲ ዞን እና ሀረር አያችሁ በየአካባቢው በጣም እንትን ያለ ነው ማለት ነው ወደ ደቡብ ክልል ሲትሄዱ ቤንችማርክ ዞን ደቡብ ኦሞ እዚህ ጋር አሉላችሁ አንዱ ተቀስ አድርጌ ነው እንጂ ብዙውን ከታች ዲስክሪፕሽን ቦክስ ላይ በስፋት አስቀምጬላችኋለሁ ኢትዮጵያ ውስጥ ያሉ
በሙሉ ፖስታል ኮዶችን ከዛ የምትፈልጉን ካላችሁ ከውጭ የምትኖሩ ሰዎች ካላችሁ እናንተ ብጽፉልኝ ያደርሳችኋል። ትግራይ ደዋይ እዩ መሐከለኛው ምናምንላል አዲሃና ምናምን የሚባሉ እንትኖች ቦታዎች አሉ ትግራይ ክልል ውስጥ እነሱንም በዚህ ጋር ማግኘት ይችላልላችሁ ዘንድ ይሄን ሁሉ ከጨረሳችሁ በኋላ ምን ትላላችሁ ሪዳይሬክት ትሉታላችሁ ሪዳይሬክት ኤንድ ካንስል ይላል ሪዳይሬክት የምትሏን በተን ተጫኑ ኦኬ ይሄን ከጨረስን በኋላ ተመልከቱ ስቴፕ 2 በዚህ መልኩ ጨረስ ስቴፕ 2 በዚህ መልኩ ጨረስ ምን አለን የመጀመሪያው አሁን ስቴፕ 2 ስታውት ልክ በፊት ምን ነበር ኖት ስታርትድ ነበር አሁን ምን አለ ይሄን ከሞላን በኋላ ኢን ፕሮግረስ አለ በሂደት ላይ ነው በሂደት ላይ ነው ይሄንን ምናልባት እና ዩቲዩበር እንትኖች ሰራተኞች በደንብ ማኔጅ አድርገው በደንብ ፈትሸው ምናምን እንትን ስለሚያጽድቁላችሁ ምንድነው እዚህ ጋር በጣም ጥንቃቄ አካውንታችሁን በደንብ ፈትሻችሁ ምናምን ነው ሞኔታይዜሽን አፕላይ ማድረግ ያለባችሁ ያ ካልሆነ ምናልባት ያንዶር ከዛም ባለፈው እስከ 2 ወር ምናምን ሊያራዝሙባችሁ ስለሚችሉ በደንብ ፈትሹ ከሌላ ሰው የወሰዳችሁት ቪዲዮ ምናምን ካለሱን እዩ ለምሳሌ ማህበረሰብ ከስተመር ማን ነው ሶሳይቲ ጋይድላይኑን የሚጣረስ ነገር ካለ እንደ ፖርን የሆነ ነገር ሴክስ ምናምን ነገር ከዛ ባለፈ ደግሞ ሃኪንግ ይሄ ጠለፋ ምናምን ማለቴ መስበር ስልክ መጥለፍ ምናምን እሱ ነገር እንትን ስለሚላችሁ በቻላችሁ ታቀምሱን ሄድን አድርጉ ስልክ ምናምን ነገር እንትን ቪዲዮ ምናምን ስሰሩ ስልካችሁ ፊል ለፊት የሆነ የስልክ ቁጥር ምናምን ፊል ለፊት እንድታይ አታድርጉ ሙዚቃ ከሌላ ሰው ምናምን አትሰዱ ማጀቢያ አንዳንዴ ምናምን ትስትሉ በዛ ሲሆን ዩቲዩብ ይቆልፍባችኋል ማለት ነው ማለት ብዙ ጊዜ ያዘገይባችኋል እሱን እስከምታርሙ ምናምን ዘን አሁን እንደምታውት ፓርት 2 እና ስቴፕ 2 እና ስቴፕ 3 ኢን ፕሮግረስ አለ በሂደት ላይ ነው አለ አሁን ይሄንን ዩቲዩባችሁ ንጹህ ከሆነ ከሌላ ሰው ወሰዳችሁት ነገር ምናምን ከሌላ በ3 ሳምንት ማለት አይደለም በ3 ቀን ቢበዛ 4 ቀን በ4 ቀን ውስጥ እንትን ያጸድቅላችኋል ማለት ነው አሁን እኔን እንደምታውት በቃ አይታችሁታል መጀመሪያው ነው ኮንግራቹሌሽን ምናምን ብሎኛል እንደዚህ ሰው ጠይቁ ጓደኞቻችሁን እንደ አንዳንዴ ደግሞ ጎግል አድርጉ ቶሎ እንዲለቅላችሁ ማለት ነው እኔ አትሸኩሉ ባለመቸኩል ነው እኔ የተሳካልኝ ሳልቸኩል ነገሮችን በደንብ ሪፈር አድርጌ ከጓደኛ እየጠየቅኩ እንዲም ጎግል ላይ ደግሞ ጎግል እያደረግኩ ከዛ ነው እንትን ያልኩት ክፍል 2 እንግዲህ ምናልባት ሞኔታይዝ አድርጋችሁ ሪስክ ኮንተንት ምናምን ያላችሁ ማለት ኖት ፕሪሲድ አላላችሁ ሰዎች ያልተቀበላችሁ ሰዎችም ካላችሁ ቀጣይ ይመጣበታለሁ ከዚህ ቀጣይ ቪዲዮ ላይ ምናልባት ኢን ፕሮግረስ ነው ያለው ፓርት 2 እና ስቴፕ 2 እና ስቴፕ 3 ኢን ፕሮግረስ ብሏል ገና በሂደት ላይ ነው እና ከዚህ በኋላስ የሚሉ ስቴፖችን እስከ እንዴት ኮድ እናስገባለን ኢን ፕሮግረስ እንዴት ሞኔታይዝ ያደርግልናል ምናምን ቀር እንትኖች እንዳሞ በክፍል 2 ይጀላችሁ ቀርባለሁ እስከዛው ሰብስክራይብ ያደርጋችሁኝ ተወዳጁኝ